ሰላም ኩሽ እንዴት ናችሁልኝ? እኔ ትሬነር ዮሐንስ ነኝ። ዛሬ በሁለተኛ ክፍል ተገናኝተናል ማለት ነው። በሁለተኛው ፓርት ደግሞ የምናየው የማሽን ክር አገባብን ያው ቀላል ስለሆነ እሱን ቀላል ያሳያችኋለሁ። ከዛ ደግሞ የማሽን ቱቶች ወይ ደግሞ ማሽን ላይ ስንሰፋ የምንጠቀምባቸውን እቃዎች እና ጥቅማቸውን በትንሹ ላሳያችሁ እሞክራለሁ ማለት ነው። እንደተለመደው ላይክ፣ ሼር፣ ሰብስክራይብ ማድረግ እንዳረሱ ብዙም ትዩት ለጓደኞቻችሁም ሼር ማድረግ ይችላላችሁ። በዚህ ሙያ ላይ እውቀቱ ያላችሁ ሰዎች፣ ልምድ ያላችሁ ሰዎች ኮሜንት ላይ ሀሳባችሁን አስተያየታችሁን ሰጡኝ ደስ ይለኛል። ሀሳባችሁን ብቻ ሳይሆን እውቀታችሁን ሼር ብታደርጉኝ ደስ ይለኛል። ወደ ፕሮግራማችን እናልፋለን ማለት ነው። እሺ ዶቺ፣ ወደ ፕሮግራማችን ስናልፍ የምታዩት ማሽን ዙጂ ነው። የተወሰነ ለውጥ አለው ማለት ዙጂ ኤኒሲ ምናምን አንዳንድ ሲሆን ፕሮቴክስ ማሪዮ ምናምን ሲሆን ደግሞ ትንሽ የሚለይ አለው። እሱን አብረን ያለ ምንም እንደሚለይ እነግራችኋለሁ ማለት ነው። እሺ ወደ ክር ማስገባቱ ስንሄድ ያው በአንድ ጄ ካሜራ ስለያዝኩ እያስገባው ማሳየት አልችልም፣ ግን የገባውን ክር እንዴት እንደገባ አሳያችኋለሁ። በጣም ቀላል ስለሆነ በቀላሉ ትይዙታላችሁ ማለት ነው። እሺ ወደ ላይ እናልፋለን ማለት ነው። እንደምታዩት እዚህ ጋር ሁለት የክር ማስቀመጮች አሉ። እነዚህ ክር ማስቀመጮች ያው ሁለት አይነት ጥቅም አላቸው ማለት ነው። ለምሳሌ ፒንኩን ክር ብንከተል የፒንኩ ክር በላይ ይገባና እንደምታዩት እዚህ ጋር የማጠንጠኛ ቴንሽን አለች፣ ከሷ ይመጣል። እዚህ ጋር ቦብሊን ማጠንጠኛ ነው ማለት ነው። እቺ ቦብሊን ትባላለች። ጥቅሟን በኋላ እናየዋለን። ያው እሷን ለማጠንጠን ነው ሁለተኛው ክር ዘጋ ያለው የሚጠቅመው ማለት ነው። የዛ ማስገቢያ ከላይ አስገብተን እዚች ውስጥ አስገብተን እንደምትዋት እቺ ትከፈታለች። እቺ ማለት ያው ክሩን ወጥር አድርጋ የምትይዝልናት ማለት ነው። ይህ በተሽከረከረ ቁጥር ልክ እንደዚህ ክሩ እንዲወጠር አድርጋ የምትይዝልናት። ይሄኛው ያው ራሱ ሲሞላ ይከፍትልናል ማለት ነው። አጀስት ማድረጊያ ነው። ከዛ ሁለተኛው ክር ደግሞ የምንሰፋበት ክር ነው። እሱንም ልክ እንደዚች ከላይ እናስገባለን። ካወረድነ በኋላ እዚህ ጋር እንደምታዩት ሶስት ቀዳዳ አለ። ይህን የምታገኙት ኤንሲዩ እና ፕሮቴክስ ላይ ነው። ማሪዮ ላይ እና ደግሞ ፕሮቴክስ ሶሪ ኤንሲዩ እና ዙጂ ላይ ብቻ ማለት ነው። ብቻ አይደለም ያው ሌሎች ማሽኖችም አሉ። እንደዚህ አዳዲስ አውቶማቲክ ማሽኖች ላይ ታገኙታላችሁ። እነዚህ ማኑዋል ማሽኖች ላይ ደግሞ እዚህ ጋር የቆመ ነው የምታገኙት። ቀጥ ያለች ብረት አለች እና ልክ እንትን አላት፣ ልክ እንደ ቴንሽን አይነት ነገር አላት። እዛች ላይ ነው የምታስገቡት። ከዛ እዚህ ጋር ሶስት ቀዳዳ አለ። ባለ ሁለት ቀዳዳ ልታገኙ ትችላላችሁ። ከዛ ሲወርድ እዚህ ጋር ቴንሽን የሚባል ነገር አለ። ይህ ቴንሽን ክራችንን እንትን ጋይድ የምናደርግበት ነው፣ ወይም የምንፈልገው ውጥረት ላይ እንዲሆንልን የምናደርግበት ነው። በጣም ከጠበቀ ክር እየበጠሰ ያስቸግረናል፣ በጣም ሲላላ ደግሞ ክር እየዘመዘመ ያስቸግረናል ማለት ነው። ስለዚህ ምንድነው ይሄኛውን በዛ መካከለኛ ላይ አድርገን ክሩ በቃ በማሽኑ ተመጣጣኝ እንዲሆን ማድረግ ነው። ሲመጡ ደግሞ እዚህ ጋር ያለውን ታገኙታላችሁ። ይህ ምንድነው ለማሽኑ እንትን እያለ ክር እየመጠነ የሚሰጠው ማለት ነው። ለመርፌው ክር እየመጠነ የሚሰጠው ነው። እዚህ ጋር ሁለት ማስገቢያዎች አሉ። እዚህ ጋር የሽቦ ማስገቢያ አለ። ከዛ እዚህ ቀዳዳ ውስጥ አድርጋችሁ መርፌ ቀዳዳ ውስጥ አስገባላችሁ። በዛው እግረ መንገዳችሁ መርፌ ሲሰበረባችሁ እንዴት መሰላችሁ የሚቀይሩት? እዚህ ጋር ያለችው ብሎን ትፈታለች። ከዛ ይሄኛው እንደዚህ ይነቀልና እዚህ ጋር አዲስ መርፌ ሲሰኩ እዚህ ጋር ላችሁ ክርክር አለው ማለት ስንጥቅ፣ እዚህ ድረስ ስንጥቅ አለው እዚህ በኩል። በዚህኛው በኩል ደግሞ ልሙጥ ነው እንደምታዩት፣ ምናልባት ላይ ይታያችሁ ይችላል። እዚህ ጋር በጣም ልሙጥ ነው እና ክርክሩን ወደፊት ልሙጥ ነው ወደዚህ ያርጋችሁ ዙ ይላችሁ፣ እዚህ ጋር ይታያችኋል። ምንም እንትን የለውም። በዚህ በኩል ደግሞ ክርክር አለው። ከታያችሁ ላቅርብላችሁ እና አያችሁት፣ መሀል ላይ የተሰነጠቀ ይመስላል መርፌው ማለት ነው። ስንጥቁም በዚህ በኩል አድርጋችሁ ክር የሚገባ ይላችሁ፣ ከስንጥቁ ወደ እዚኛው ነው ወደዚህ ማለት ነው። ከግራ ወደ ቀኝ ነው ክር የምታስገቡት፣ ከግራ ወደ ቀኝ ክር ይገባል ማለት ነው። ከዛ ወደ ቦብሊኗ እንመለስ። ቦብሊ የገባ ቦብሊን አለኝ። ይሄ የተጠነጠነ ያለ ቦብሊን ነው ይላችሁ፣ አያችኋል። ይሄኛው ቦብሊን ነው። ከዛ ቦብሊኑን ቦብሊን ኬር የሚባል ነገር አለ። ቦብሊን ኬር እችን ትመስላለች ማለት ነው። እዚች ውስጥ ማስገባት አለብን እንደምታዩት። ከዛ ይላችሁ እንደዚህ እናስገባለን። መጀመሪያ ውስጥ ከገባች በኋላ ክሩን ብድግ የተወሰነ እንፈተዋለን። ከዛ እዚች ውስጥ ይታያችኋል ስንጥቆ፣ እዚች ስንጥቆ ውስጥ እናስገባለን። ያው ወንድ ጄ ስለሆነ ያው እንዳፈለግኩ እያንቀሳቀሱት አይደለም፣ ግን ትረዱኛላችሁ ብዬ ተስፋ አደርጋለሁ። ከዛ በኋላ ደግሞ ይታያችኋል በዚህ በኩል መቶ እዚች ውስጥ መግባት አለበት፣ እዚች ቀዳዳ ውስጥ ማለት ነው። አንድ ፓውዝ አድርጌ ላስገባው። አሁን አስገብቼዋለሁ። ያው ትንሽ ስለሚያስቸግር በሁለት ጊዜ ለማስገባት ብዬ ነው። ይኸው እዚች ውስጥ ገብታ ማለት ነው እንደምታዩት። ከዛ በኋላ እችኛዋን የማሽኗን ፓርት እንከፈታለን። በታች በኩል እጃችሁ ያስገብታችሁ ባዶ ስለሆነ መክፈት ትችላላችሁ።
ከዛ ታያቸው ቢተስፋ ያረጋለው እዚህ ውስጥ ሁክ የሚባል ነገር አለ ማለት ነው። እንደዚህ ቢታያችሁ መስለኛል። ከዛ ታመጡና ይታያችኋል። እዚህ ጋር ጉጥ መስመስል ነገር አለች፣ እሷ እዚህ ውስጥ መግባት አለባት። እዚህ ጉጥ መስመስል ውስጥ እችኛዋ መግባት አለባት ማለት ነው። ከዚህ ያላችሁ በእሷ ቲክ አድርጋችሁ ይሰማል መሰለኝ። ቋስ ይላ ጋባ ለማውለቅ ስትፈልጉ ታያችኋለች፣ ትነሳለች። ችን አንስታችሁ ስትጎትቱት ይወጣል። እንደዚህ አድርጋችሁ ደግሞ ስትጫ ውስጥ ይገባል ማለት ነው። ከገባ በኋላ አሁን ማሽን እናብራለን ማለት ነው። እኔ ማሽን ማብሪያ እዚህ ጋር ነው ያለው። ያው እንደ ማሽን እንዳያያለ የተለያየ ቦታ ላይ ነው የሚኖረው። ያው ላይት አለው እዚሁ። ከዛ ስራውን ላሳያችሁ። እዚህ ጋር መብራት መቀነሻ እና መጨመሪያ አለ። ይሄ ይታ ማለት ነው። አያችሁ እየቀነሰ ነው። እዚህ ጋር ያለው ደግሞ ምልክ መስፋት ከጀመራችሁ በኋላ ክር ማንሳት ማስገባት እንድልች መርፊያን ከፍ ዝቅ ማድረግ አንተኛ ማለት ነው። ያው ካስነሳሁት በኋላ መስፋት ከጀመርኩ በኋላ አሳያችኋለሁ ማለት ነው። አሁን ስፌት ለመጀመር የሚያስፈልገናል ውስጥ ያለውን ክር ማውጣት አለብን አይደለ? እሱን ለማውጣት ምን እናደርጋለን? እዚህ ጋር ሃንድ ዊል ይልታል። እሱን ማንቀሳቀስ አለብን። እሱም ይሄኛውን ይታያችኋል። ባንቀሳቀስኩ ቁጥር ይኸውላችሁ መርፌው ወደታች እየወረደ ነው። አያችሁ ገባ ማለት ነው። አሁንም ባንቀሳቀስኩ ቁጥር ወደ ላይ እየወጣ ነው ማለት ነው። ልክ ወጥቶ ሲጨርስ አሁን ክሩ ይዞ መውጣት አለበት ማለት ነው። ላሽኛዋን በአንድ እጃችን ኦልሬዲ አላለቀም። ትንሽ አሁን ክር መውጣት አለበት ማለት ነው። ያው እንደምታዩት የታችኛው ክር ወጥቶልኛል ማለት ነው። ፊት አሁን ከላይ ከታች የሚያለው ክር ወጥቷል። ለስፌት ዝግጁ ነው ማለት ነው። ሌላ ቱልስ የማሳያችሁ ምንድነው? እቺ ናት። እቺ ጋይዳንስ ናት። እንደምታዩት እቺ ጋይዳንስ ጥቅሟ ምንድነው? እዚህ ጋር ሁለት የጋይዳንስ መትኪያ ብሎኖች እንትኖች አሉ። ሁሉም ማሽን ላይ ያለ እነዚህ ብሎኖች ግን እነዚህ ጥቅማቸው እንደሆነ ለማታውቁ እነዚህ ጋይዳንስ የሚተከልባቸው ቦታዎች ናቸው ማለት ነው። ያው ጋይዳንስን በሁለት እጅ ነው ለመትከል የሚመቸው። ከዛ እዚህ ጋር አንድ ኢንች አለ። አንድ ኢንች ነው ሜጀር አድርጌ ላሳያችሁ እሱ ማለት ነው። አንድ አራተኛ ኢንች፣ ግማሽ ኢንች ወይ አንድ ሁለተኛ ኢንች፣ ሶስት አራተኛ ኢንች እና አንድ ሙሉ። ያው በኢንች ስትለኩት ታያችኋል። እዚህ ጋር አንድ ኢንች ነው ማለት ስፌቱን በፈለካችሁ ልክ ጋይድ እንዲያደርጋችሁ ነው። ይሄ ጥቅሙ ማለት ነው። ያው በኢንች ለሚሰሩት ነው እንጂ ለእኛ ብዙ ማተር የሚያደርግ ነገር አይደለም። ይሄኛው ግን በኢንች ለሚጠቀሙ በተለይ አንድ ስምንተኛ ኢንች አንድ ስምንተኛ ኢንች የሚባለው የሚጠቀሙ ናቸው። ይሄ አሁን ያሳያችሁ ሜትር አንድ ስምንተኛ ኢንች ይባላል። ምን አይነት ኢንች እንደሆነ ላሳያችሁ። እዚህ ጋር ይሄ የአንድ ቁጥር አይታይም። የሁለት ቁጥርን ካያችሁት ከዚህ እስከዚህ ድረስ ስምንት ናቸው ማለት ነው። ስትቆጥሩ ይኸው አንድ ሁለት ሶስት አራት አምስት ስድስት ሰባት ስምንት ማለት ነው። እነዚህ ከዚህ ኤቺ ረጅሟ አንድ ናት። አንድ ስል የዚህኛው አንድ ማለት ነው። ከዛ ይኸው አንድ ነጥብ አንድ ሁለት ሶስት አራት አምስት ስድስት ሰባት ስምንት፣ ይሄ ስምንተኛው ሁለት ሞላ ማለት ነው። ይሄን የኢንች አቆጣጠር አንድ ቀን ሰፋ ባለ እንትን አሳያችኋለሁ ቪዲዮ ሰርቼ ማለት ነው። ከፈለጋችሁ ኮመንት አድርጉልኝ እና ሶስት አይነት ኢንቾች አሉ። አንድ ስምንተኛ ኢንች ይሄ የምታዩት ነው። አንድ 16ኛ እና አንድ 32ኛ ኢንች የሚባል ነገር አለ፣ አሳያችኋለሁ። ከዛ በኢንች እንዴት ነው የሚለካው፣ ኢንች እንዴት ነው የሚጠቀሙት የሚለውን ነገር ሰፋ ባለ ቪዲዮ ምን ይሆናል ማለት ነው። የነጮችን ፓተርን አውርደን በሱ ቼክ እናደርጋለን። ከዛ ይሄኛውን ብንፈልገው ላይ እናደርጋለን። ልክ ብንፈልገው ሴንቲሜትር ሆነ ኢንች ላይ ካደረግነው በኋላ ይሄኛውን በደንብ ማጥበቅ አለብን። ልክ በጣም ከጠበቀ በኋላ ወደ ምታዩት ያንቀሳቀስም ማለት ነው። ከዛ አሁን ልሰፋ ስለሆነ ካሜራዬ ቦታ ላስይዘው። እንግዲህ እንደምታዩት ካሜራዬን ቦታ ትችላለው። አሁን ይኸውላችሁ እችኛዋ ጋይዳንስ አለች። ጋይዳንሷ ጋይድ ታደርግልኛለች የሚሰፋው ማለት ነው። ይኸው እሷን እያስተካከልኩ ይሰፋለሁ። ያ ምንድነው እኩል አይነት መጠን ያለው እርቀት እንዲኖረኝ ነው። ለመቋጠር እችን እንጠቀማታለን። እቺ መቋጠር አይነት ወደፊት እና ወደኋላ መስያ ማለት ነው። ይሄኛው ደግሞ የክሮቹን ስፋት ይታያቸዋል ብዬ አስባለሁ። እነዚህ ከአንዱ ክር የገባበት የወጣበት ይታያቸዋል። የእሱን ስፋት መመጠኛ ነው። ከዚህ ጋር እስከ አምስት አለ። አንድ ላይ ስታደርጉት በጣም ጥቅጥቅ ይላል። ያ ደግሞ ማለት ምንድን ነው? በአንድ ሚሊም ይሰፋላችኋል። ሁለት ሁለት ሚሊም፣ ሶስት ሶስት ሚሊም፣ አራት አራት ሚሊም፣ አምስት አምስት ሚሊም ነው ማለት ነው። ዜሮ ከሆነ ደግሞ እዛው እዛው ላይ ነው የሚለሰው ማለት ነው። አይንቀሳቀስም። ሌላው እቺ መተርተሪያ ትባላለች። ያው ይሄኛው መቀንጨቢያ ይባላል።
እኛ ያው ከእድሜ ብዛት የመጣ እንትና ከዚች በኋላ ብዙ ተጠቅሜ ያለው ግን እቼ ቆይ ስለሆነች በደንብ እስካሁን እያገለገለች ነው ያለችው። እና አሁን እንደምታዩት ከተኞች ምትለግሮ ላሽ በጣም የሚያምር ነው። እኩል ነው ርቀቱ። ይህ መዛነፍ ምናምን አላመጣብኝም። የዛ ዋናውንት ምንድን ነው ጋይዳንሱ ነው። ልክ እንደዚህ ቀጥ ያለ ስፌት እንድሰፋ የሚረዳኝ ማለት ነው። ስለዚህ የዚች ጥቅም ያ ነው። በምፈልገው ልክ ቀጥ ያለ ስፌት ያመጣልኛል። እነዚህ ቲሸርቶች ላይ ምናምን ሂሚንጎችን ለመስራት ከቨር ስቲች የሌላችሁ ሰዎች ወይ ደግሞ በማሽን ብቻ የሚጠቀሙ ሰዎች ያንን እንድጠቀሙ ትመክራቸዋለሁ። በቀጣይ ደግሞ ምኖች እናያለን መሰላችሁ? የተለያዩ መርገጮች አሉ፣ እነሱ እናያለን ማለት ነው። ስለዚህ መፍታት አለብኝ። ለመፍታት ደግሞ እንደምታዩት እዚህ ጋር ብሎናለች፣ እሷን በመፍቻ ማላላት ማለት ነው። ከዛ እችኛዋን አውጣታለሁ። እቺ ፕረሰር ፉት ትባላለች። ይሄ ከማሽኑ ጋር የሚሰጣችሁ ያው ኖርማል የሆነ ፕረሰር ፉት ነው፣ ወይ ደግሞ በቃ ኖርማል ተራው ፕረሰር ፉት። እንደዚህ ፕረሰር ፉቶች አንዳንዴ ያስቸግራሉ። ምንድነው ስትለቋቸው የማንጋደድን ባህሪ አላቸው። በተለይ የሚንሸራተት የሚለጠጥ ጨርቅ ከሆነ በዚህ መስፋት አንችልም፣ በጣም ያስቸጋሪ ነው። ስለዚህ ምን አይነት ፕረሰር ፉት እንጠቀማለን ማለት ነው? ደግሞ ልክ አሁን ሰንተቲክ ሲሆኑ ስትረቻቢሊቲ በጣም ሀይ ከሆነ እንደዚህ እንደምታዩት ፕላስቲክ ወደሚታያቸው ጊዜ ተስፋ አደርጋለሁ። ይህ ፕላስቲክ ነው። ይሄውን ሰንተቲክ ነገሮች ለመስፋት የሚሸራተቱ ነገሮች ለመስፋት በጣም አሪፍ ይሆናል ነው። ስለዚህ ይሄን ገጥመን ደግሞ እናሳያችሁ። በእርግጥ አሁን እንደዚህ አይነት ቢሰፋ ጨርቅ ሳይለ ብዙ የተለየ ነገር አታየውም። በዚህ ቢሰፋበት ያው ቆንጆ አድርጎ ቢሰፋልኝ ነው ኖርማል ያኛው እንደሰፋልኝ ማለት ነው። ስለዚህ ይሄኛው ምግል ትችላላችሁ። ሌሎቹን ላሳያችሁ። ሌላው ይሄኛው ነው። ይሄኛው ጋዘር ማድረጊያ ነው። ከዛ ሲጋዘር እንዴት እንደሚሰራ ቼክ እናደርገዋለን። እሺ ወይስ ከዛ ያላችሁ እዚህ ጋር ብሎናለች። እቺን ስናደብቃት እየታያችሁ ነው። ወደታች ከፍ ዝቅ ሲል መርገጫው ለዚህ በጣም ባጠበቃችሁት ቁጥር እንደዚህ ይሆናል። ከዛ ሁኔ ጋዘር ያደርጋል ማለት ነው። እስኪ ቼክ እናደርገው ጋዘር ያደርጋል አያደርግም የሚለውን ነገር በዚህ ነው ጥሩም ስንት ይስፍቂ ጋዘር። አሁን ሄድ ጋዘር የሚሆን ጨርቅ አይደለም ነው የተወሰነ እየሰራልኝ ነው። እንደምታዩት በጣም ትንሽ ነው ጋዘር እያደረገልኝ ያለው። እንደምታዩት እስቲ ቆይ ጋዘር ልጨምርበትና ምን ያህል ጋዘር ማድረግ እንደሚችል እናያለን። እስቲ ነው በቃ መልኳል። እሺ አሁን ካፌ ውስጥ ጋዘር የሚያደርግ ከሆነ ጨርቁ በነገራችን ላይ ያው አፍሪካን ፕሪንት ትንሽ ጠንካር ይላል። እሺ አሁን ምስል ያው ቪዲዮን ሙሉ ቪዲዮ ነው የለቀኩላችሁ። ምንም የተቆራረጠ ነገር የለውም። ትንሽ ይፈልጋል እስቲ ጨርቅ ቀይር። ያኔው መጣ ጨርቅ ቀይር። ይሄ አሜሪካን ሳተን የሚባል ጨርቅ ነው። እሱ ነው እንደምታዩት። እስቲ በሱ ደግሞ ያለውን ኢፌክት ነው። ይሄዎች ነው እንዴት ጋዘር እንዳደረገ ራሱ መጥኖ፣ ግን ይሄን በቂ የሚባል አይነት ጋዘር አይደለም። እስቲ አንድ አይነት ጋር ምናልባት ከሄድ ራሳችን አድርገን አንድ ይጠቀምና ቼክ እናድርግ። እንደምታዩት ያው የተወሰነ ጋዘር አድርጎታል። ስፉን ግን ያው ያን ያህል በጣም አይደለም፣ ግን ጋዘር አድርጋል ብቻ በትንሹ። ግን እስኪ ሌሎችን እናያቸው። ሌላው ይሄ ነው። ይሄ ስውር መስፊያ ነው። በነገራችን ላይ ስውር መስፊያ የሚያገራውን ገብዘት የሚታወቀው እችኛ ነው። ሲባል አንድ ጫማ ማለት ናት። ግን ይሄኛው ስውር መስፊያ አለ። በጣም ካገኛችሁት ይሄን ግዙት። እኔ ስገዛው 200 ምናምን ብር ነበር። ይሄኛው እቺኛው 50 ብር ነበረች። እና ይሄን ካገኛችሁት ይሄን ግዙት። በጣም አሪፍ ስውር መስፊያ ነው። ምንድነው ሰፍታችሁ የምታውቁ ሰዎች በዚህኛው ለመስፋት እንዴት መሰላችሁ? ከገባች በኋላ ልክ ኖርማሊ አሁን ለምሳሌ ይሄ ቢሆን ዲፐሩ ማለት ነው። እንደዚህ ሰፍታችሁ ከጨረሳችሁ በኋላ ከዛ እንዲያዙራችሁ እንደገና ከታች ብር ላይ ነው የምትመለሱት። በዛ ሰዓት ምንድን ነው የምበላለጥ ነገር ያመጣል። ምክንያቱም ጥርሱ
የመፍታት ባህሪ ስላለው እንደዚህ ተቃራኒ በሚሰፋ ሰዓት አንደኛው ወደ ላይ መከታ አንደኛው ወደ ታች መከታት ከዛ የመዛነፍ ችግር ይመጣብናል። እኛ ብዙ ጊዜ ታዛንፍብናለች። ይሄኛው ግን ጥቅሜታው ሁለቱንም ይሰፋልናል። ስለዚህ ሁለቱንም እንደዚህ ከሰፋን በኋላ ሁለተኛው ደግሞ በዚህኛው በኩል ድጋሚ መስፋት እንችላለን። ስለዚህ የዚህኛው ጥቅሙ እንደምታዩት ሁለት ስንድቅ አለው። በዚህኛው ይሰፋልን። ሌላው ምንድነው? ይሄኛው ስጉር እኛ ነን አጀስት እናደርገው ማለት ዚፑን እዚህ ጋር ጠግተን እየሰፋ እንዲሄድ የምናደርገው። ይሄኛው ግን ራሱ ዚፑን ይከፍታል። እንደምታዩት የማለኛው ዚፑን ራሱ እንዲከፍት ይረዳዋል ማለት ነው። ይህን ይመስላል። ሌላው የመጨረሻው ደግሞ እነዚህ ናቸው። እነዚህ ፕረሰር ሽፍቶች ማጠፊያ ናቸው፣ ያጥፋሉ። ቺ 0.3 ናት፣ ቺ 0.5 ናት። ስነሱ ደግሞ እንዲህ ያጥፋሉ የሚለውን ቼክ ና 0.5 እንሞክረው እና እንያው። ከዛ እዚህ ጋር ስንድቅ አለች። በዚህ ላሳያችሁ። እዚህ ጋር የታያችኋል ስንድቅ ችጋለች ስንጥቅ ማለት ነው። በዚህ በኩል ክር አስገባለሁ ማለት ነው። ከዛ ይኸው አሁን ጫቄ እንዴት ነው የማስገባው? እዚህ ጋር ተመልከቱ። ጫቄ እዚህ ጋር ካስገባ ጣፋን እንደዚህ ያጥፋታል። ችን ጫፋን በዚህ ውስጥ ሳስገባ ችን እንደዚህ ያጥፋታል። አሁን ራሱ በሚፈልገው ልክ እያስገባ ነው። ከዚህ በኋላ እንደዚህ አድርጌ ይህን ሲሰፉ እንደረሶች ላይ የሚያደርገው እንደዚህ በምሰፉበት በኩል የተወሰነ መስጠት አለባችሁ ማለት ነው። እንደምታዩት በጣም የሚያምር ሱፍ ነው የሰፋው። ላሳያችሁ ታያችሁ እንዴት እንደጠፋት። በጣም የሚያምረው ይህን ሸሚዝ ምናምን ስትሰሩ ትጠቀሙበታላችሁ። እነዚህ ሂሚንግ ፓርት ላይ በጣም ነው የሚያሳምረው። ይህን ተጠቀሙበት። ያው ግን ትንሽ ልምድ ይፈልጋል። መጀመሪያ አካባቢ በጣም ነበር አዛን ያደርገኝ ለመጠቀም እና ዝም ብዬ ሲሰጠው እንትን ያንጋድዳል። ያው ጋይድ የምታደርጉት እናንተ ናችሁ የምሰጡት ማለት ነው። እዛ እሱ የሰጣችሁ ውስጥ ነው የሚያጥፈው። እሱ ነገር ትንሽ እስክትለምዱት ድረስ አሰጣጡ አዛ ያደርጋችኋል። እንግዲህ ዛሬ ምን ምን አየን ማለት ነው? ክር አገባብ አየን፣ ጋይዳንስ አየን፣ ማሽን ላይ ያሉ ነገሮች ቼክ አደረግን። ሌላ የቀረ ነገር አለ፣ እሱ ላሳያችሁ። ማሽን ላይ ይሄ አጀስተብል ያልኳችሁ ከአንድ እስከ አምስት ያለው ይሄ ነው። ክር ሲሰፋ ይህም ዜሮ ላይ ምናምን ያለው ችን ያጥቧል። ትክክል አራት ላይ ነው በብዛት የሚሰፋው። ከአንድ እስከ አምስት በዚህ ነው አጀስት የሚያደርጉት። ይሄኛው ማሽን ስፒድ መጨመሪያ ነው። ፒን ነክታችሁ እንዲታደርጉት። አሁን በ180 ስፒድ ነው እየሰፋ ያለት። ይሄኛውን ያው እዚህ ጋር ያሉት አፕ ዳውን በማድረግ መጨመር መቀነስ ትችላላችሁ። ስጨርሱ እንደዚህ ታደርጉታላችሁ ማለት ነው። አሁን በ200 ስፒድ ሆነ ማለት ነው። ይሄ ያው መቋጠሪያ ነው። ይሄን አሳይቻችኋለሁ። እንግዲህ የዛሬ ፕሮግራማችን ይመስላል። ሙሉ ማሽን ክር አገባብ እና የማሽን ፕረሰርቶች እነዚህ ጥቅማቸውን አሳይቻችኋለሁ። ሀገር ውስጥ ያሉት እነዚህ ነው እስካሁን የምታገኟቸው ማለት ነው። ብችሉ ብገዟቸው የምመክራችሁ አሉ ፕረሰርቶች እነዚህ ሶስቱን ፕረሰርት። ያው ይሄኛው ከማሽን ጋር ስለሚመጣ እነዚህን ብገዟቸው ጥሩ ነው። ያው ይሄኛው ሳይዝ ነው። እቺ ባለ አንድ ናት። የዚህኛው ይሄኛው በተሻለ ስለምሰራ ይህን ባገዙ ውስጥ ብዬ እመክራለሁ። ይሄኛው እንዳያቸዋት ነው። ብዙም ሰክሰስ አይደለም ስራው፣ ብዙም የሚያምር አይደለም። ግን ያው ጋዘር ያደርጋል። እንደዚህ ለዲዛይን ምናምን ነገር የሚጠቀሙት የጋዘር ኢፌክት እንዲፈጥርላችሁ ካልሆነ በስተቀር ምንም እየሰራልኝ አይደለም። እንደምታዩት ነው የሚሆነው። ግን እነዚህ ቢኖሯችሁ በጣም አሪፎች ናቸው። ጋይዳንሷን ማግኘት የሚችሉ ከሆነ እስቲ ፈልጓት። ሌላው ደግሞ ጋይዳንሷን ስትመጣ ችግሩ ምንድነው የሚሆንባቸው መሰላችሁ? ማሽን ቅብ ንክር ስለሆነ እዚህ ውስጥ ቀለም ይሞላል እና እዚህ ውስጥ ያለውን ቀለም ገና ፈቅፍቃችሁ አውጥታችሁ ነው። አሁን እነዚህ ፈቅፍቅ ያጥቻቸው ነው ማለት ነው። ይሄኛው ራሱ ገና ተፈቅፍቁ ስላላለቀ በጣም ነው የሚያስቸግር እያስቸገረኝ ያለው እና ሙሉ ለሙሉ እዚህ ውስጥ አሁን ግባ ብሎ አስቸግረኛል። እንደምታዩት በቃ ይሄ አይዝልኝም። በቃ ዝም ብሎ ይሽከርከራል፣ አይዝም፣ እየገባ አይደለም ማለት ነው። አያችሁ አሁን ገና የዚህኛው ቀለም አላለቀም ተፈቅፍቁና እሱን አጸጸዱት። እችን ግዙ፣ እነዚህን ግዟቸው፣ በጣም ይጠቅማቸዋል። የትኛው ማሽን ላይ መገጠም የሚችሉ ናቸው። ሌላውን የማሽን ምንም የቀረ ነገር የለም። ዛሬ ቤዚኩን አሳይቻችኋለሁ። ቀጣይ እንግዲህ ስለ ማሽን ምንም ማስታወቃችሁ ነገር የለም፣ ወደ ስራ እንገባለን ማለት ነው። አሁን ከዚህ በመቀጠል ደግሞ ሌሎች ቪዲዮዎችን ሰርች ይለቅላችኋለሁ። እናንተ ብቻ ላይክ፣ ሰብስክራይብ ያደረጋችሁ ኮሜንት ላይ አሴት ይጻፋችሁ፣ ተከተሉኝ። ቻው።